አሁን እንግዲህ በቃ ገብታችሁ ቦርሳችሁን ክፍላችሁ ታስቀምጣላችሁ። ኦኬ፣ ቀስ ብላችሁ ወደ ክፍላችሁ አስቀምጡ ቦርሳችሁን። ከዛ ምሳ እንበላለን። ይህ ዛሬ አንዳንድ እቃዎች ገዝቼ መጥቻለሁ። እነዚህ እቃዎች የእሷ እቃዎች ናቸው፣ ስጦታ እና ሰፕራይዝ እናደርጋቸዋለን ማለት ነው። ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም፣ እዝነት፣ ቸርዴት ምንጊዜም ከእናንተ አይለያችሁ። ዛሬ እንግዲህ የምገኘው የነ ሙሳ ሰፊያ ክፍል ነው፣ እንደምታዩት ማለት ነው። ሌላ ሳያችሁ፣ ይሄ እንግዲህ ሙሳ መኪና ስለሚወድ ያው መኪና አልጋው ራሱ መኪና ነው። ሰፊያ እንግዲህ እነሱ ክፍል ነው ያለሁት፣ ግን ያለ ምክንያት አይደለም እዚህ የመጣሁት። እነሱን ሰፕራይዝ ላረጋቸው እፈልጋለሁ። አዎ፣ ከዚህ በፊት እንግዲህ ሙቤ አንተ ማማን ሰፕራይዝ አርግተሃት ፓፓን እኛንስ አርገን ሲሉኝ፣ ኦኬ አንድ ቀን የሆነ ነገር አስቤ ሰፕራይዝ አርጋቸዋለሁ ብዬ እና እንደምታውቁት በኮሮና ምክንያት ለሶስት ወር ትልቅ ሱቆች በጣም ዝግ ነው። ያው ሱፐርማርኬት ምናምን ካልሆነ በስተቀር ልብስ ቤት ምናምን ጫማ ቤት እንዳለ ዝግ ነው። ይሄ የቤት እቃ የሚሸጥበት ዝግ ነው። አሁን ግን ከዚህ ሳምንት ጀምሮ ትንሽ አቀለውት ስልክ ደውሎ ሰው ቀጠሮ ይዞ ገብቶ መታወቂያ ሳይቶ ገብቶ ገዝቶ መውጣት ይችላል። ከዚህ በፊት ሰፊያ ፓፓ አልጋዬን አስተካክልኝ ብዙ ጊዜ ትለኛለች። ሙሳ እንግዲህ ወንድ ነው እንደምታውቁት፣ አልጋው ላይ ይዘላል። አልጋው ላይ የእሷ መጋረጃ ነገር አላት። ያው ፕሪንሰስ ናት፣ የፕሪንሰስ አልጋ ነው ያላት። እንደምታዩት አልጋውን ውልቅልቁን አውጥቷታል፣ ሰባብሮታል ማለት ትችላላችሁ። እና ቆይ አልጋውን ላሳያችሁ። እና እንግዲህ ይሄ የራሱ አልጋ የሙሳ ነው፣ መኪና ይወዳል። ይሄ ደግሞ የሰፊያ አልጋ ነው። አልጋውን እየዘለለ እንግዲህ ከላይዩት እየዘለለ አልጋውን ብረቱን ውልቅልቁን አውጥቶታል አልጋው ራሱ እንዳለ እንደምታዩት ነው። እና አስተካክልልኝ ያለች በጣም አስቸግሯታል፣ ወንድ ልጅ ነው። እና እኔ ደግሞ እንሻላ ደስ እንዲላት ብዬ ዛሬ አንዳንድ እቃዎች ገዝቼ መጥቻለሁ። እነዚህ እቃዎች የእሷ እቃዎች ናቸው፣ ስጦታ እና ሰፕራይዝ እናደርጋቸዋለን ማለት ነው። ቆዩ እንግዲህ አልጋዋን አስተካክልላታለሁ፣ ደስ ይላታል። ቅድም እነሱን ህፃን መዋል አድርሻቸው፣ ከዛ በኋላ ሱቁ ቦታ ቀጠሮ ነበረኝ። ሳልነግራቸው ገብቼ እቃውን ገዝቼ ወደ ቤት መጥቻለሁ እና አሁን ክፍላቸውን ቀይረዋለሁ። ቀይሬ እነሱን ከሁለት ሰዓት ተኩል ሁለት ሰዓት ነው የቀረኝ። በዛ ሰዓት ውስጥ ጨርሰዋለሁ እንሻላ፣ ያ አይፈጅብኝም። እና ጨርሼ ሲመጡ ክፍላቸው ገብተው ሲገቡ ዋው ፓፓ ቫሳሱ ገማት ይላሉ በጀርመንኛ። ምንድን ነው ያረከው? እንዲደሰቱ እፈልጋለሁ። ያው ነገ ሰረልሻለሁ፣ ነገ ሰራልሻለሁ ሲላ ሱቁ ዝግ ስለነበረ ያው እንግዲህ ልጄ ናት፣ ሁሌ ትጠይቀኛለች። ደግሞ ከዚህ በፊት ማማን ሰፕራይዝ አርግታታል እንጂ እኛ መች ነው ሰፕራይዝ ማድረግ የምታደርገኝ ትላለች። ስለዚህ ደስ ይላታል። ዛሬ ሰፕራይዝ አረጋታለሁ፣ ደስ ይበላት። እና ሙሳንም ያው እሱም ደስ ይለዋል። እሱ ደግሞ መኪና ይወዳል። መኪና ስለሚወድ የመኪና ነገሮችን ገዝቼለት መጥቻለሁ፣ የሚወደውም ማለት ነው። ስለዚህ ይዤ የመጣሁትን መጀመሪያ ላሳያችሁ። አንደኛ ነገር ይሄ የመኪና ትልቅ ስዕል ነው፣ የመኪና ስዕል ነው። መኪና ስለሚወድ የመኪና ስልክ ገዝቼለት መጥቻለሁ፣ ለሙሳ ማለት ነው። ይህን ይዤለት መጥቻለሁ። ከዛ በመቀጠል ይህም ለሰፊያ ሚኒ ማውስ እንደዚህ ትወዳታለች እችን፣ እሷንም አልጋዋ ጋር አስተካክልላታለሁ እንደዚህ አይነት። ከዛ በመቀጠል ለሙሳ ያው እቃው እዚህ ጋር አለ እንዳለ አሳያቸዋለሁ፣ አንድ አንድ እያወጣው ማለት ነው። ለሙሳ ሙሳ መኪና ስለሚወድ የመኪና ትራስ ገዝቼለታለሁ። ከዛ በመቀጠል ሰፊያም ልክ እንደሱ ሚኒ ትራስ አላት። ገና ነው አላለቀም፣ አትቸኩሉ። ግን ላይክ ላይክ እያደረጋችሁ ሰብስክራይብ ያላረጋችሁም ሰብስክራይብ አድርጉ እንጂ እንዴ። ለቻናላችን አዲስ የሆናችሁ ደግሞ ደውላም መጫን አትርሱ። ከታች ሩቅ አይደለሽም እሷን፣ አይዋ እሷን ነካ ንክት አድርጓት። ከዛ በኋላ አዳዲስ ነገር ስንለቅ ወደ እናንተ ይደርሳችኋል።
እናንተ ደግሞ የኛ ቤተሰብ ትሆናላችሁ። ቤተሰብ ከሆነን ደግሞ አብረን ብዙ ጊዜ ጥሩ ሰዓት እናሳልፋለን። እና በመቀጠል ደግሞ የገዛውላት ለሰፊያ ያልጋ ልብስ ገዝቼላታለሁ ማለት ነው። ከትራሶ ጋር ከምናምን የሚሄድ ጋር ኦኬ። እንደዛው ለሙሳ ያልጋ ልብስ ገዝቼላታለሁ ያ እሱ ጋር የሚሄድ። ከዛ በመቀጠል ያው እንግዲህ ልጆች ናቸው፣ ያው ማብራት ነገር ደስ ይላቸዋል። ሲተኙ አልጋቸው ጋር ተገሰገ እነዚህ የራሱ ማብራቱ ይበራል። ሲነቃነቁ ሰው ሲገባ ሲነሱ ይበራል፣ ሲተኙ ደግሞ ይጠፋል። ይሄ መኪና ያለው ለሙሳ ነው፣ ይሄ ለሰፊያ ነው። እሺ መቀጠል እንግዲህ በመቀጠል ይሄም ትልቅ ትራስ ነው። ሙሳ ያው እንግዲህ ሲተኛ ይገላባበጣል። ሙሳ መገላባበጥ ስለሚወድ ሲገላባበጥ ምናምን እንግዲህ ይሄን የመሰለ ወፈር ያለ ትራስ ገዝቼለት መኪናው ላይ ላጥ ይላል። እንግዲህ እኛ ወንዶች ስንባል መኪና እንወዳለን። እኔም እንደ አባቱን በጣም መኪና መወደው፣ ሁሌ ፓፓ መች ነው መኪና የምናጥበው መኪና እንጠብ እያለን በጊዜ ጊዜ የሚጨቀጭቀኝ አውቆ መኪናውን በእግሩ ያቆሽሽና ፓፓ መኪናው ቆሽሿል እና መኪናውን እንጠብ ይለኛል። እና ሁሌ ደግሞ ይለኛል ኢንሻላህ ፓፓ እኔ ነገ ትልቅ ሰው መኪና ገዝቼ እኔ እየነዳው አንተ እዚህ ጋር ቁጭ ስላለ ይለኛል። ስለዚህ ሁላችንም ከልጅነታችን መኪና እንወዳ። እኔም ትንሽ ያለው አባቴ አላህ ይርሐመው መኪና ይገዛልኝ ነበር። መጫወቻ መኪና በጣም ወድ ነበር። አባቴ አላህ ይርሐመው ወላሂ እናቴ እንደምትነግረኝ ከሆነ በጣም ነበር የሚንከባከበኝ። እኔም ለዚህ ነው ልጆቼ አባቴ የሰጠኝ ፍቅር ለልጆቼ የምሰጣቸው። ለምን አላህ ይርሐመው በጣም ይወደኝ ነበር። እንደውም እናቴም እንዳለችኝ ልንገራችሁ ስለ አባቴ። እስኪ ስለ አባቴ ደስ የሚል ነገር በቃ ለሁሌ ማስታወሰው ነገር ለእኔ ያደረግልኝ ነገር አጫዎችኝ አልኳት። አንድ ያለች ሲመጣ ከሰራ ሙቤን እስኪ ያምጪው አላት ለሰራተኛው አለች ይላታል። እና ቤታችን ውስጥ አለች እናቴ አላህ ይርሐማት ሁለት ሰራተኛ ነበረች። አንዷ ቤት የምታጸዳ ልብስ የምታጥብ፣ አንደኛው ደግሞ የቀጠራት አንተን ብቻ እንድጠብቀህ ነው። ከአንተ መጠበቅ ሌላ ነገር ምንም እንድትሰራ አይፈልግም አለ። አንድ ቀን አለች እናቴ አላህ ይርሐማት አንደኛው ሰራተኛው ትታመምና ያሟት ያችኛው ሰራተኛ የግዴታ ሆኖ ምግብ መስራት አለባት። ሽንኩርት ምናምን ከትፋ ምናምን በኋላ ከሰራ መጥቶ እስኪ ሙብዬን አምጪ ይላታል አባቴ አላህ ይርሐመው። ከዛ በኋላ እኔን እቅፍ አርግታ ወስደ ለአባቴ ስጠኝ አባቴ እጅዋን ያሸትን ምንድነው እጅሽ የማሸትሽ ይላታል አላህ ይርሐመው። አይ ምንም አይደለም። ምንድነው ሽንኩርት ከትፈሻል እንዴ ይላታል። አዎ አንደኛው እኮ ሰራተኛ ታማለች ለዚህ ነው። እናቴን ተቆጣት። እንዴት እኔን የኔ ልጅ እንዴት ሙቤን ሽንኩርት ከትፋ እንዴት ትይዘዋለች ብሎ በጣም ጠንካራ ኃይለኛ የሆነ ሰው ነበር አባቴ አላህ ይርሐመው። አላህ የጀነት ሰው አድርጎ በጣም ይወደን ነበር እና እኔንም እንደዚህ ነበር የሚያስደስተኝ። ስለዚህ አባት የሰጠኝ ፍቅር አልሐምዱሊላህ ለልጆቼ የምሰጣቸዋለሁ። ለልጆቼ ምንጊዜም አልሰስትባቸውም። ያለኝን ሁሌ ለነሱ እንዲለብሱልኝ እንዲኖሩልኝ እንዲደስቱልኝ የምፈልገው አልሐምዱሊላህ። ስለዚህ ምንጊዜም አባት አንተ የሰጠሁን ፍቅር ነገ ያስተማርከው ለልጅህ እሱ ደግሞ ለልጆቹ ነገ ቀጥሎ ለሚቀጥለው ጀነሬሽን ያካፍላል። ስለዚህ አልሐምዱሊላህ እኔም ከአባቴ ያገኘሁት አባቴ ጥሩ ሰው ነበር አላህ ይርሐመው። እናቴም ልክ እንደዛው አላህ ይርሐማቸው፣ አላህ የጀነት ሰው ያርጋቸው። ስለዚህ ሲተኛ በደንብ እንዲተኛ ይህን ወፈር ያለ ሙሳ ይገላበታል። ሲገላበት ያው እዚህ ላይ እንዲገላበጥ ወፈር ያለ ትራስ የሚወደው መኪናው ላይ ዋው ማይና አውቶ እያለ መኪናው ላይ ይተኛል ማለት ነው። ይሄን ገዝቼላታለሁ ለሰፊያ እንግዲህ ይሄን ምንደሷም ገዝቼላታለሁ ማለት ነው። ወፈር ያለ ትራስ ነው። ይሄን ገዝቻለሁ አልሐምዱሊላህ። አሁን ጨርሰናል መሰለኝ፣ ግን እስኪ የቀረ ነገር ካለ ላስኬቶ ስኒ አብረን ላስኬታ ቻትናት። አዎ አለ፣ ይቅርታ ያው መቼም ባለቤቴ ደግሞ ፎጣ ትወዳለች። እንግዲህ እዛው ሲሄድ ያው ፎጣ የሁላት እንደዚህ ጠቅም ነው። ስድስት ሀባ የተለያየ ስድስት ነው፣ ትንሽ ትልቅ ምናምን አለ። ቆንጆ ፎጣ ይችላታለሁ። ለእሷም ደስ እንዲላት ፎጣ ይዤ መጥቻለሁ፣ እሷን እሰጣታለሁ። እና በመቀጠል ያው እንግዲህ እነዚህ ነገሮችን ለማስተካከል ለመስራት አንዳንድ ማሽኖች ያስፈልገናል። ያው እኔ ራሴ አልሐምዱሊላህ ይሄ እንደምታዩት የልጆቼን ክፍል አልጋቸውን ሁሉ ይሄ መስታወቱን እንዳለ ክፍሉ ጠቅላላ
አልহামዱሊላህ እኔ ራሴ ነኝ ገጠምኩላችሁ ለምን እንደዚህ ነገር ወዳለሁ አልহামዱሊላህ አላህ ምስከራ ይገባው እንደዚህ ነገር ወቀስ ስለሰጠኝ እና አልহামዱሊላህ ረብል ዓለሚን ኢንሻአላህ መሰሪያዋለን የጅ መሰሪያዋለን እሱን አዘጋጅቻለሁ ከዛ ክፍለም ጥቻለሁ ወደ ስራ ነው መንገበው ስለዚህ ለመስራት እንደዚህ አይነት መሰሪያዎች ያስፈልገናል ይሄ ብሎን መፍቻ ምናምን ያለኝ ከዛ በመቀጠል ደሞ ቀረብ አርግቼ ላሳያችሁ እዚህ ውስጥ ያው የተለያየ ብሎኖች ምስማሮች ምናምን ነገር አለኝ ከታችኛውም እንደዚህ ተከፍቶትና እዚህ ውስጥም የተለያየ መፍቻዎች መሰሪያዎች አለኝ ከታችኛውም እንደዚሁ ልክ እንደዛው ከታችኛውም ልክ እንደዛው መፍቻ ቦር ማሽን ምናምን ይባላል እንደዚህ ነገሮች አሉ ኢንሻአላህ አሁን ወደ ስራው እንሄዳለን ከኛ ጋር ሆኑ የጥማት ሂዱ ክፍላችሁን ቀይሩዋለን ከሁለት ሰዓት በኋላ ይያችሁ መጣለሁ እነሱን ሰርፕራይዝ እናረጋቸዋለን ምን እንደሚሉ አብረን ያለ ገብታችሁ ቦርሳችሁን ክፍላችሁ ታስቀምጣላችሁ ኦኬ ቀስ ብላችሁ ወደ ክፍላችሁ አስቀምጡ ቦርሳችሁን ከዛ ምሳን በላለን ይሁን ደህና ሆተስ መኪኖች ይሁን ናቸው እዛ አስቀምጨው እዛ ዘከዋላ እንዴት ነው ማብራት አለሽ ወልጅ ዛች ጋር ራሱ አይሽ ያንተ ማብራት አለ ወይ መኪና ማብራት አለ አየ ራሱ ይጠፋል ራሱ ይጠፋል ራሱ ይጠፋል እንዴት ነው ክፍላችሁ አ ሙሳ ሰርፕራይዝ እንዴት ነው ያረኩ አያምርም አ አ እንዴት ነው ሰርፕራይዝ ያረኳችሁ የት ነው የገዛው ሱቅ ነው የገዛሁት እናንተ ኪንደር ጋርደን ስትሄዱ ቀስ ብዬ ገዝቼ መጥቼ እንደዚህ አሳመርኩላችሁ ክፍላችሁ ሰርፕራይዝ አረኳችሁ አንተ መኪና ስለምትወድ ይሄ መኪና ለጥፍኩ ላይ ተዋለ ይወልቀዋለ ይው
ብዙ መኪና አለ ይወል ፎቶ ያሸንፋሉ እሱ ደግሞ ይጠብቃሉ እነሱ ደግሞ ይጠብቃሉ እንዴት ነው ሙሳ ወደድከው መኪና ሰፊያ እንዴት ነው አልጋሽ ራሱ ቀየርኩልሽ አሁን እንዴት ነው ትነዳለ ይሁን አልጋ ልብስ የመኪና አለ ይሁን ልክ እንደ ቦርሳ አይነት አየ ሁሉ መኪና ነው ያልኩልህ ሁሉ እንዴት ነው ተበቃ ተክፈትሱን ይሁን እዚህ ጋር ደግሞ ያው ሳጥናችሁን ቦታ ቀየርኩ ሳጥናችሁ እዚህ ጋር መጣላችሁ ሳጥናችሁ እዚህ ሆነ ያው አንቺም እዚህ የቡና ቃሽ ምናምን መጫወቻሽ እዚህ ጋር አለ ሳጥናችሁ እዚህ ጋር ሆነ ክፍሉ እንዳለ ቀየርኩት ማለት ነው አይ ምንም ታዲያ ሰርፕራይዝ አረኳችሁ አይደል በቃ እሱ እንዳትነኪው በቃ እንደሱ ነው የሚሆነው ነይ እንዳትነኪ አትንኪ በቃ ታይ ራሱ በቃ አሁን ማውራቱን አትነካኩት ራሱ ይጠፋል ሲጠፋ በእጃችሁ ስትነኩ ይበራላችኋል ገባችሁ እንዴት ነው ስምሽ ኦኬ ቆይ እኔ እዚህ ጋር ልምጣና ዳንከ ትሉኛላችሁ የማናል ጋር እዚህ ጋር እንቀመጥ ሁላችን የሙሳ እዚህ ጋር ነው ና የሙሳ ቦታ እዚህ ጋር እንግዲህ ክፍላቸው አምሮ ውብ ሆኖ ጨርሼ እኔ አባታቸው እንደዚህ ያሳመርኩላቸው ማለት ነው እንግዲህ አያያችሁ አንዴ ቆንጆ ነው ያርኩላቸው አይደል ክፍላቸው እንዴት ነበር ቆንጆ ነው ነዚ እንዴት ነበር ደስ አለ ሙሳ ሁሉ ቆንጆ ነው ያልጋ ልብስ ምናምን እንደ ቦርስ ፍል በጣም ብዙ መኪና አለና መኪና በጣም ይወዳል ማሻአላ እንግዲህ ሲያድግ መሸም ትልቅ መኪና ትገዛል አንቺ ሚኒማው ሳደርግ ይችላልሽ ስለዚህ ፓፓ ታይም እንዴት ደፍ እንዴት ደክሞኝ እንደዚህ ያልቦ ያታይም እንዴ አንዳ አሁን በቃ አሁን በቃ አሁን አሁን ነው በቃ ፕሮግራሙ መጨረስ አለብን እኔ ግላይ ምተጠበልብኝ ሚኪ አለ ሚኪ ማውስ ሚኒ ማውስ አው ሚኪ ማውስ እና የኔ አውቶስ ማለት መኪና ካር ማለት ነውና እንግዲህ ሀባይቢ የዛሬ ፕሮግራማችን ይሄን ይመስላል ለልጆች ያረካቸው ያረኳቸው ሰርፕራይዝ ኮድዳችሁት እንግዲህ አሳባችሁን በኮሜንት አስቀምጡልን እንዴት ነው ጎበዝነ በጣም አሳምረላችሁ አካላችሁ በጣም ነው ደስ የሚለኝ ኢንሻአላህ እናንተም ትወዱታላችሁ በተስፋ አረጋለሁ እነሰፉና ሙሳ እንደወደዱት በተረፈ ቪዲዮአችንን ምን ማረግ አትርሱ ላይክ ሼር ኮሜንት አትርሱ ባይ ባይ ባም